ሰላም ጤና ይስጥልን ውድ የኢትዮ ሜዳ ቤተሰቦች የኢትዮ ሜዳ ምርጥ ገጾች ዝግጅታችን ተጀምሯል። በዛሬው የምርጥ ገጾች ዝግጅታችን በአብዮቱ የመጀመሪያ አመታት በኢህአፓና በደርግ መካከለ የነበረውን ቁርሾ መነሻውንና የተከተለውን መዘዝ እንዲሁም በደርግ ሊቀመንበር መንግስቱ ኃይለማርያም ላይ የተደረገውን የግድያ ሙከራና ከስልጣን ለማውረድ የተሸረበውን ሴራ የተመለከተ መረጃንና ቀርብላችኋለን። መረጃው በደርግ አስተዳደር ዘመን ወይም በኢህድሪ መንግስት ጠቅላይ ሚኒስትር የነበሩትና በፕሬዝዳንት መንግስቱ በእጅጉ ይታመኑ ነበር በሚባሉት ሻለቃ ፍቅረስላሴ ወግደረስ እኛና አብዮቱ መጽሐፍ ላይ ቀረበ ታሪካዊ መረጃ ሲሆን እንድትከታተሉት በአክብሮት እንጋብዛለን። ወደ ቤተሰቦቻችን በመሰል ታሪካዊ ጉዳዮች ላይ በተቃራኒ ጎራ የተሰለፉ አካላትን ምልከታና መስክርነት በቀጣይ በሌሎች ዝግጅቶቻችን የምናቀርብ መሆኑን ከወዲሁ ለማሳሰብ እንወዳለን። ቻናላችንን ሰብስክራይብ፣ ላይክ እና ሼር እንድታደርጉ በዝግጅቶቻችን ላይ ያላችሁን ሐሳብ በኮሜንት ስፍራ ላይ እንድታስቀምጡልን በክብር እንጠይቃለን። ኢህአፓ በደርግ ውስጥ የፈጠረው ቀውስ። በሰኔ ወር 1966 ዓመተ ምህረት የጦር ኃይሎች አስተባባሪ ኮሚቴ ለማቋቋም የተለያዩ የጦር ክፍሎችን ወክለን ወደ አራተኛ ክፍለ ጦር የመጣን የጦር አባላት ምን ተግባር ማከናወን እንዳለብን፣ ምን ዓላማ ይዘን እንደምንነሳ፣ ከየት ጀምረን የት እንደምንደርስ፣ የአገርና የውጭ ወቅታዊ ፖለቲካ ምን እንደሚመስል የምናውቀው አንዳችም ነገር አልነበረም። ህዝቡ በነበረው መንግስት ላይ ከዳር እስከ ዳር አምጾ የተነሳበት ወቅት ስለነበር የህዝቡን እንቅስቃሴና የለውጥ ፍላጎት ማገዝ እንዳለብን ግን ጠንቅቀን እናውቃለን። አስተባባሪው ኮሚቴ ተቋቁሞ ህልውናውን ለህዝብና በስልጣን ላይ ለነበረው መንግስት አሳውቆ የተወሰኑ እርምጃዎች እየወሰደ ለስላሴን መንግስት መፈታተን እንደጀመረ የመላ ኢትዮጵያን ህዝብ ትኩረት እየሳበ መጣ። የህዝቡና አብዮታዊ ትግል የሚያስተባብርና የሚመራ ድርጅትም ሆነ ቡድን ባለመኖሩ በካቲቶር ከፍተኛ ደረጃ ላይ ደርሶ የነበረው የህዝቡ አብዮታዊ እንቅስቃሴ የተዳከመ በመጣበት ወቅት አስተባባሪ ኮሚቴው በመመስረቱ ተስፋ ቆርጦ የነበሩት የተራማጅነት አስተሳሰብ የነበራቸው ግለሰቦች እንደገና የትግል ስሜታቸው ተነሳሳ። ከሀገር ውጪ በሚማሩ ተማሪዎች አማካኝነት የተደራጁ ቡድኖች አባላትና ሌሎች ለውጥ ፈላጊ ግለሰቦች ወደ ሀገር ቤት በመመለስ ፍላጎታቸው እንዲፈጸም በአስተባባሪው ኮሚቴ በቀጥታና በተዘዋዋሪ መንገድ ግፊት ማድረግ ጀመሩ። አስተባባሪ ኮሚቴው ቆይቶ ደርግ የተባለ መጠራት የጀመረው ለህዝብና ለሀገር የሚጠቅሙ እርምጃዎችን ለመውሰድ ጽኑ ፍላጎት ስለነበረው ለህዝብ አስተያየትና ለተራማጅ ግለሰቦች ምክር ከፍተኛ ግምት ይሰጥ ነበር። በዚህ ምክንያት በመነሳት የህዝብ አስተያየት መስጫ ሳጥኖችን በአዲስ አበባ ከተማ በተለያዩ ቦታዎች በማስቀመጥ የህዝብን አስተያየት ለማሰባሰብ ሞከርን። የህዝቡ ምላሽ በጣም የሚያስደንቅ ነበር። በየቀኑ አንዳንድ ጆን ያሙሉ ደብዳቤዎችን ሰበስባለን። የሚመጡት ደብዳቤዎች አብዛኛዎቹ በግላ ቤቱታ ላይ ቢያተኩሩም የተወሰኑት ግን ለስራችን መቃናት የሚረዱ ጥቆማዎችና አስተያየቶችን ያቀፉ ስለነበሩ ወደ ተግባር ተርጉመናቸዋል። በደብዳቤ ከመደርሱን የህዝብ አስተያየቶች በተጨማሪ ከቤተሰቦቻችን ከጓደኞቻችንና ከጎረቤቶቻችን ሁሉ በርከት ያሉ ጥቆማዎችና አስተያየቶች ይደርሱን ነበር። የለውጥ ፈላጊ ምሁራን አብዮቱ ተራማጅ መንገድ ተከትሎ እንዲጓዝ በእኛ ላይ ከፍተኛ ተጽዕኖ አሳድረዋል። በወቅቱ ጥቂት አባላት የነበራቸው የፖለቲካ ቡድኖች መኖራቸው በህዝብ ዘንድ የማይታወቅ ቢሆንም የነዚህ ቡድኖች አባላት በግለሰብ ደረጃ ሐሳብ በማቅረብ በተለያዩ ስብሰባዎች በመሳተፍና ጠቃሚ ሆኑ አስተያየቶችን በመስጠት ደርግ ያሳለፋቸውን ውሳኔዎች በማጥናትና በማዘጋጀት የተጫወቱት ሚና
በቀላሉ የሚገመት አይደለም። የገጠር መሬትን፣ የከተማ ቦታና ትርፍ ቤትን፣ ባንኮችን፣ ፋብሪካዎችንና የተለያዩ የኢኮኖሚ ተቋማትን በመንግስት እንዲወረሱ የደነገጉ አዋጆች የመጀመሪያ ጥናትና ዝግጅት የተካሄደው ተራማጅነን በሚሉ ግለሰቦች ነው። እነዚህ ግለሰቦች በዚያን ጊዜ የህቡ ድርጅቶች አባላት መሆናቸው ግልጽ ባይሆንልንም ውሎ አድሮ ግን ብዙዎቹ የኢህአፓና የመኢሶን አባላት እንደነበሩ ለማወቅ ችለናል። የገጠር መሬትን አዋጅ ስር ነቀል በሆነ መልኩ የአዋጁን ረቂቅ ያዘጋጁት በአብዛኛው የኢህአፓ የመኢሶንና የኢጫት አባላት ነበሩ። የከተማ ቦታና ትርፍ ቤት አዋጅ የተጠናውና የተረቀቀው እንዲሁም ደርግ የመጨረሻ ውሳኔ ካስተላለፈ በኋላ አዋጁ በተግባር የተተረጎመው በመኢሶን አባላት ነበረ። እነዚህ ድርጅቶች አንዳንድ አባላት በስራ ምክንያት ወይም ባጋጣሚ ከደርግ አባላት ጋር ለመተዋወቅና ለመቀራረብ በመቻላቸው የድርጅታቸውን ፍላጎት በቀላሉ ለማስፈጸም ሁኔታው እየተመቻቸላቸው ከመምጣቱን ባሻገር ወሳኝ የሥራ ኃላፊነት ያላቸውን የደርግ አባላት የድርጅታቸው አባላት ለማድረግ ሞክረዋል። ሙከራቸው ግን እንዳሰቡት አልሰመረላቸውም። አብዛኞቹ የደርግ አባላት በፖለቲካው ዘርፍ ጠለቅ ያለ ግንዛቤ ባይኖራቸውም ደርግን እንደ ፖለቲካ ድርጅት በመቁጠር ታማኝነታቸው ለደርግና ለደርግ ዓላማ ብቻ መሆን እንዳለበት ያምናሉ። የኢትዮጵያ ሕዝብ ኑሮ የሚሻሻልበትን፣ ድህነትና ሥራ አጥነት የሚወገድበትን፣ የኢትዮጵያ አንድነት የሚጠበቅበትን ተግባር ለማከናወን ከመትጋትና የኢትዮጵያ ትቅደም ዓላማን ከማስፈጸም ውጪ በሌላ የፖለቲካ ህቡ ድርጅት አባል መሆን ቀርቶ የድርጅቶቹን ህልውና እንኳን የሚያውቁ አይመስልም። ይህም ሆኖ ኢህአፓ የደርግ አባላትን መልምሎ ስልጣኑን ለመጨበጥ ሙከራ ማድረጉ አልቀረም። ኢህአፓ ደርግን በመጣል ስልጣን ለመጨበጥ የሚችልበትን የተለያዩ ዘዴዎች ቀይሶ የተቻለውን ሁሉ አድርጓል። የህዝብ አመጽ ቀስቅሶ ደርግን ለማስወገድ ሞክሯል። በኢኮኖሚ ሀገሪቱን አሽመድምዶ በደርግ ላይ የህዝቡን ቁጣ ለማነሳሳት የመንግስት የኢኮኖሚ ተቋማት ላይ ከፍተኛ የማውደም ዘመቻ አካሂዷል። ደርግ ያቋቋማቸውን ህዝባዊ ድርጅቶችና የሙያ ማህበራትን በማፈራረስ የደርግን ማህበራዊ መሰረት ለማናጋት ጥረት አድርጓል። ስልጣን ለመያዝ ያስችለናል ብለው የቀየሷቸው ስልቶች ሁሉ በሀገሪቱ ላይ ከፍተኛ ጉዳት ለማስከተል ቢችሉም የኢህአፓን ግን ለስልጣን ሊያበቁት አልቻሉም። የኢህአፓ መሪዎች በተግባር የመኮሯቸው ስልቶች ውጤት አልባ መሆናቸውን እንደተገነዘቡ በመፈንቅለ መንግስት ስልጣን መጨበጥ ይቻላል ብለው መንቀሳቀስ ጀመሩ። ይህ ከሁሉም የተሻለው ዘዴ ተግባራዊ እንዲሆን የታሰበው በራሳቸው በደርግ አባላት ነበረ። ማለትም ኢህአፓ በመለመላቸው የደርግ አባላት ከህቡ ድርጅቶቹ ሁሉ የተሻለ የፖለቲካ ንቃትና ግንዛቤ ያላቸው ከሚባሉት የደርግ አባላት ውስጥ በርከት ያሉትን የድርጅቱ አባላት ለማድረግ የቻለው ኢህአፓ ብቻ ነበረ። ደርግ ንጉሳዊ አገዛዝን አስወግዶ መንግስታዊ ስልጣኑን እንደጨበጠ ዕለት በዕለት የሚያከናውናቸውን ተግባራት፣ የሚያሳልፋቸውን ውሳኔዎች፣ ወደፊት ሊፈጽማቸው ያሰባቸውን እቅዶች፣ የእያንዳንዱን የደርግ አባል እንቅስቃሴና ደርግን የሚመሩትን ግለሰቦች አመለካከትና ግንዛቤ ለማወቅና ለመረዳት እንዲያስችለው የኢህአፓ መሪዎች ከደርግ አባላት መካከል አባላትን ለመመልመልና በመለመሏቸው ሰዎች አማካኝነት ደርግ ውስጥ ሰርገው ለመግባት ይወስናሉ። ለኢህአፓ አባልነት ከታጩት ጥቂት የደርግ አባላት ውስጥ በቀላሉ ለመመልመል ፈቃደኛ ይሆናል ተብሎ የተገመተውን ሻምበል ሞገስ ወልደ ሚካኤልን በጓደኝነትና በትውውቅ አጠመዱት። ሻምበል ሞገስ በአባቱ የኤርትራ ትግሬ ሲሆን በእናቱ የአማራ ተወላጅ ነው። ኢህአፓን ከሚያሽከረክሩት የኤርትራ ተወላጆች ውስጥ አንዱ ደርግ ስልጣን እንደጨበጠ ሻምበል ሞገስን ይቀርበውና በፖለቲካ ጉዳዮች ላይ ውይይት ይጀምራሉ። ሻምበል ሞገስ በአዲስ አበባ ዩኒቨርሲቲ በሚማርበት ጊዜ የሚያውቃቸው የኢህአፓ አባላትም ይቀርቡትና የኢህአፓን ፕሮግራም እንዲቀበል ያዘጋጁታል።
በመጨረሻ የባለቤቱ ወንድም በሆነና ፋሲካ ማራ በሚባል የኢህአፓ ጠንካራ ባላማካኝነት ሻምበል ሞገስ የድርጅቱ አባል እንዲሆን ይመለመላል። ፋሲካ ማራ የአርቲስቲክ ማተሚያ ቤት ስራ አስኪያጅ ነበረ። የማምረቻ ድርጅቶች ወደ መንግስት ይዞታነት ሲዟወሩና የተማሩ ተራማጅ ግለሰቦች እየተፈለጉ ድርጅቶችን በስራ አስኪያጅነት እንዲመሩ ከተደረጉት ግለሰቦች መካከለም አንዱ ነበረ። በዚያን ጊዜ በስራ አስኪያጅነት የተመደቡት ግለሰቦች የተመረጡትም በመቶ አለቃ ለማየው ኃይሌና በሻምበል ሞገስ ነበረ። ከተሾሙትም ስራ አስኪያጆች አብዛኞቹ የኢህአፓ አባላት ናቸው። ይህም የታወቀው ብዙ ጉዳት ካደረሱ በኋላ ነበረ። ኢኮኖሚክስ የመጀመሪያ ዲግሪ የነበረው ሻምበል ሞገስ የደርግ የኢኮኖሚ ኮሚቴ ሰብሳቢ በመሆኑ ደርግ የወሰዳቸውን የኢኮኖሚ ርምጃዎች በሙሉ መነሻ ጥናት ያስጠናውና ለደርግ አቅርቦ በማሳመን ውሳኔ እንዲተላለፍ በማድረግ ረገድ ከፍተኛውን ሚና የተጫወተው እሱ ነበር። ከፍተኛና አነስተኛ ፋብሪካዎች፣ የገንዘብ ድርጅቶች ማለትም ባንኮችና የኢንሹራንስ ተቋማት፣ በተለያየ ደረጃ ላይ የሚገኙ ሆቴሎችና የመዝናኛ ማዕከላት እንዲሁም በርካታ የንግድ ድርጅቶች ወደ መንግስት ይዞታነት እንዲዛወሩና የከተማ ቦታና ትርፍ ቤቶች በመንግስት እንዲወረሱ የሚደነግገው አዋጅ ከመውጣቱ በፊት ቅድሚያ ጥናት ያካሄዱትን ኮሚቴዎች አደራጅና አመራር ይሰጥ የነበረው ሻምበል ሞገስ የሚመራው የደርግ የኢኮኖሚ ኮሚቴ ነበር። ውሎ አድሮ ለማወቅ እንደተቻለው ጥናቶቹን ባካሄዱት ኮሚቴዎች ውስጥ በርካታ የኢህአፓ አባላት ተገኝተው እንደነበር ተረጋግጧል። በዚህ ሁኔታ በመነሳት የኢህአፓ አባላት ያልተሳተፉበት አንድም ኮሚቴ አልነበረም ቢባል ስህተት አይሆንም። የደርግ አባላት ሻምበል ሞገስን ስለሚያምኑትና ስለሚያከብሩት በኮሚቴዎች የተጠኑት ጥናቶች ለውሳኔ በሚቀርቡበት ጊዜ ተራማጆችና ምሁራኖች ያጠኑት ስለሆነ ድጋፍ ሰጥተን እናሳልፈው የሚል አስተያየት ሞገስ ከሰጠ ብዙ ጥያቄዎች ሳይቀርቡና ጭቅጭቅም ሳይነሳ በከፍተኛ ድምጽ ድጋፍ አግኝቶ ይወሰን ነበር። በስብሰባዎች ሁሉ እሱ የሚያቀርባቸው ሐሳቦችና የሚሰነዝራቸው አስተያየቶች በብዙሃኑ የደርግ አባላት ዘንድ ከፍተኛ ክብደት ስለነበራቸው በሰላማዊ መንገድ ኢህአፓን ለስልጣን ለማብቃት ተጠቅሞበታል። እንደ ሻምበል ሞገስ የኢህአፓ አባል ለመሆን የበቃው የመቶ አለቃ ለማየው ኃይሌ ነበር። አለማየው የፖሊስ ሰራዊት አባል ሲሆን የተማሩና የተሻለ የፖለቲካ ግንዛቤ ያላቸው ከሚባሉት ቂት የደርግ አባላት ውስጥ አንዱ ነው። በአዲስ አበባ ዩኒቨርሲቲ በሶሻል ወርክ የአራተኛ ዓመት ተማሪ በነበረበት ጊዜ ነው በክፍሉ ተመርጦ የደርግ አባል የሆነው። አለማየው በጣም ታታሪና ደከመኝን የማያውቅ ጠንካራ ሰራተኛ ስለነበር የደርጉ የአስተዳደር ኮሚቴ ሊቀመንበር ሆኖ ከተመደበ በኋላ የተለያዩ የአስተዳደር ደንቦችንና መመሪያዎችን በማዘጋጀት ደርግ በስርዓት እንዲመራ ከፍተኛ ጥረት አድርጓል። ይህ ጠንካራ ስራው የብዙ የደርግ አባላትን አድናቆት አትርፎለታል። አለማየው ተናግሮ የማሳመን፣ ሐሳቡን በግልጽና በጠራ ሁኔታ የማስተላለፍ ችሎታ ስለነበረው የኢህአፓን ፍላጎት ለማሳካት የደርግ አባላትን በረቀቀ ዘዴ መሳሪያ አድርጎ የተጠቀመ ብልህ ሰው ነው። በደርግ አባላት ዘንድ ተደማጭነት ካላቸው ከነዚህ የኢህአፓ አባላት በተጨማሪ ሌሎች የደርግ አባላትም የኢህአፓ አባሎች ወይም ደጋፊዎች ነበሩ። የኢህአፓ የፖለቲካ ቢሮ አባል የነበረው የጌታቸው ማሩ ወንድም የመቶ አለቃ መለሰ ማሩና ሻለቃ ህሩ የኃይለ ስላሴ የኢህአፓ አባላት እንደነበሩ ይጠረጠራሉ። ከውጭ አገር ተመልሰው በኢህአፓ መዋቅር ውስጥ ከፍተኛ ቦታ በመያዝ ሲንቀሳቀስ በነበረው ልጃቸው በአይንሸት ተፈሪ ግፊት ጀነራል ተፈሪ በንቲ የኢህአፓ ደጋፊ ከመሆናቸውም በላይ የድርጅቱን ፍላጎት ተግባራዊ ለማድረግ የታገሉ የደርጉ ሊቀመንበር ናቸው። የመኢሶን መሪዎች ደርግን በሁለት ጎራ ከፍለው የደርግ ተራማጅ ወይም ግራ ክንፍና የደርግ አድሃሪ ወይም ቀኝ ክንፍ በማለት ጥቂት የደርግ አባላትን ብቻ እንደ ተራማጅ በመውሰድ ብዙሃኑን የደርግ አባላት ደግሞ እንደ አድሃሪ ከመቁጠራቸውን ባሻገር መኢሶን የማይደግፋቸው አንዳንድ ደርግ የሚወስዳቸውን እርምጃዎች የደርግ አድሃሪ ክንፍ ስራዎች ናቸው እያሉ በማወገዛቸው የብዙሃኑን የደርግ አባላት ጥላቻ አተረፉ።
መኢሶንን የሚጠሉ የደርግ አባላት ሳይያውቁት የኢህአፓ ደጋፊ ወደ መሆን ያዘነበሉ መጡ። ይሁንታ ቀስ በቀስ በሰላማዊ መንገድ ወይም በኃይል መፈንቅለ መንግስት በማካሄድ ኢህአፓን ለስልጣን ለማብቃት የሚያስችል መስሎ ታየ። በመሆኑም የኢህአፓ መሪዎች በመስከረም 13 1969 ዓመተ ምህረት በሊቀመንበሩ ላይ ያካሄዱት የግድያ ሙከራ ሳይሳካ መቅረቱን ከተመለከቱ በኋላ ከደርግ አባላት መካከል በመለመሏቸው አባሎቻቸው አማካኝነት ሊቀመንበር መንግስቱን ከስልጣን ለማባረር የሚቻልበትን ስልት ቀይሰው መንቀሳቀስ ጀመሩ። በይፋ እንደሚታወቀው ደርግ የሚመራው በአንድ ዋና ሊቀመንበር፣ በአንድ ተቀዳሚ ምክትል ሊቀመንበርና በአንድ ምክትል ሊቀመንበር ሲሆን በተጨባጭ ሲታይ ግን ደርግ ሲመራ የነበረው በተቀዳሚ ምክትል ሊቀመንበር ብቻ ነበር። ዋና ሊቀመንበር የነበሩት ጀነራል ተፈሪ በንቲ ለስሙ ርዕሰ ብሔር ተብለው በኢትዮጵያ መሪነት ቢታወቁም የውጭ እንግዶችንና አምባሳደሮችን መቀበልና መሸኘት፣ መንግስቱን ወክለው በብሔራዊ በዓላት ስነ ስርዓት ላይ መገኘት፣ እንደያስፈልጋነቱ ጋዜጣዊ መግለጫ መስጠት፣ አልፎ አልፎ ደግሞ በደርግ ስብሰባዎች ላይ ተሳታፊ መሆን፣ በነጋሪት ጋዜጦች ላይ መፈረምና ሌሎች ጥቃቅን ተግባራትን ከማከናወን ውጪ በፖለቲካው፣ በኢኮኖሚውና በወታደራዊ መስክ ምንም ስልጣን አልነበራቸውም። በተመሳሳይ ሁኔታ ምክትል ሊቀመንበር የነበሩት ሌፍተናንት ኮሎኔል አጥናፉ አባተ ይህነው የሚባል ስልጣን ሳይኖራቸው የደርግን የውስጥ አስተዳደራዊ ስራዎችን በማከናወንና ሃይማኖት ነክ ጉዳዮችን ብቻ እንዲከታተሉ ተደርገው ነበር። ተቀዳሚ ምክትል ሊቀመንበር የነበሩት ሌፍተናንት ኮሎኔል መንግስቱ ኃይለማርያም ደግሞ በተቃራኒው ቀስ በቀስ ሁሉንም ስልጣን በእጃቸው ውስጥ በማስገባታቸው የፖለቲካውን፣ የኢኮኖሚውንና ወታደራዊ እንቅስቃሴዎችን በመምራትና በመወሰን ወሳኙን ሚና ይጫወቱ ነበር። ከመጀመሪያ አንስቶ ደርግን በሊቀመንበርነት ከመምራታቸውም በላይ በአገሪቱ የተካሄደውን አብዮት መስመር በማስያዝ በያቅጣጫው የተካሄዱትን ትግሎች የመሩት እርሳቸው ናቸው። ኢህአፓም ደርግን በማንበርከክ ስልጣን ለመያዝ በከፈታቸው የትግል መስኮች ሁሉ የአብዮቱን ደጋፊዎች አስተባብረው አንድ ግንባር በመፍጠርና አመራር በመስጠት አታግለዋል። የኢህአፓ መሪዎች የኮሎኔል መንግስቱን ወሳኝነት በሚገባ ተገንዝበዋል። ባጭር ጊዜና ባቋራጭ ስልጣን ለመጨበጥ እንችላለን ብለው በተለያየው ግዚያት የቀየሷቸው ስልቶች ሁሉ ሊከሽፉ የቻሉት በኮሎኔል መንግስቱ አመራር እንደሆነም አምነዋል። በዚህ ምክንያት የግድያ ሙከራ ተደረገ። በአጋጣሚ የኢህአፓ ነፍሰ ገዳዮች ተደነባብረው ግድያው ሳይፈጸም ቀረ። ከዚህ በኋላ ነው የኢህአፓ መሪዎች ሊቀመንበር መንግስቱን ከስልጣን ለማባረር ያስችላል ብለው በቅድ ይዘውት የነበረውን ተለዋጭ አጀንዳ ማንቀሳቀስ የጀመሩት። ሌፍተናንት ኮሎኔል መንግስቱን የማስወገድ እንቅስቃሴ። የግድያው ሙከራ ባለመሳካቱ ከፍተኛ ቅሬታ የተሰማቸው የኢህአፓ አባላትና ደጋፊዎች በድርጅታቸው በተሰጣቸው መመሪያ መሰረት ጸረ መንግስቱ ኃይለማርያም እንቅስቃሴ በደርግ ውስጥ ማካሄድ ጀመሩ። በዚህ እንቅስቃሴ ከደርግ አባላት ውጪ ግን በደርግ ዙሪያ በካድሬነትና በአንዳንድ ወሳኝ ቦታ ላይ በኃላፊነት የተመደቡ መኮንኖችና ወታደሮችም ተሳታፊ ሆኑ። የሚካሄደው ቅስቀሳ ዋና ዓላማ ሊቀመንበር መንግስቱን ከብዙሃኑ የደርግ አባላት ነጥሎ ብቻቸውን በማቆም ወደፊት ከስልጣን ለማባረር የሚቻልበትን ምቹ ሁኔታ መፍጠር ነበር። የደርግ አባላትን በብዙ መንገድ ሊቀርቧቸው የሞከሩት ሊቀመንበር መንግስቱና ጥቂት ተከታዮቻቸው ሰደድ በመባል መጠሪያ የሚታወቅ ድርጅት አቋቁመው ከመኢሶን ጋር በማበር ስልጣን ጠቅልለው ለመያዝ ነው ቅዳቸው። ስልጣን ከያዙ በኋላ ደግሞ ህይወታቸውን መሰዋት አድርጋቸው ደርግን ለመንግስት ያበቃችሁትን የደርግ አባላት ሊያባርሯችሁ እየተዘጋጁ ነው የሚል ቅስቀሳ
የበርካታ የደርግ አባላትን ስሜት ሳበ። ሰደድ የሚባለው የፖለቲካ ድርጅት በተወሰኑ የደርግ አባላት የተመሰረተ ቢሆንም ከጥቂቶቹ በስተቀር አብዛኛዎቹ የደርግ አባላት የድርጅቱ አባል እንዲሆኑ ባለመደረጋቸው ከፍተኛ ቅሬታ እንደፈጠረ ይታወቃል። በዚያ አይነት በደርግ አባላት ውስጥ ቅሬታ እንዳለ በሚገባ የተገነዘቡት ሻምበል ሞገስና የመቶ አለቃ ለማየው ኮሎኔል መንግስቱን ከደርግ አባላት ለመነጠል እንደዋና መሳሪያነት ተጠቀሙበት። ኢህአፓ የሚያራምደውን የተሳሳተ የትግል ስልት አጥብቀው በመቃወም ኢህአፓን ፊት ለፊት የሚፋለሙት የሰደድ ድርጅት መስራች የነበሩት የደርግ አባላትም የሊቀመንበሩ አባሪና ተባባሪ ናቸው በማለት ከሌሎች የደርግ አባላት እንዲነጠሉና እንዲመቱ ተመሳሳይ ቅስቀሳ አካሄዱባቸው። ከመስከረም ወር ጀምሮ ሊቀመንበሩን ነጥሎ ለመምታት ሲካሄድ የነበረውን ቅስቀሳ እየተጠናከረ መጥቶ የደርግን ያሰራር መዋቅር በመቀየር የስልጣንና የሐላፊነት ክፍፍል መደረግ አለበት ወደሚለው እንቅስቃሴ ተሸጋገረ። በመጨረሻም በኮሚቴ ተከፋፍለን ስናከናውን የነበረው መንግስታዊ ሥራ እንብዛም ውጤታማ አልሆነም። ኛ ቤተ መንግስት ግቢ ውስጥ ታፍነን መንግስት እንመራለን ማለት ስለማይቻል በየሚኒስቴር መስሪያ ቤቶች በየክፍለ ሀገራቱ በቋሚነት ተመድበን በቢሮክራሲው ላይ ተጽዕኖ ያሳደረን ለመስራት ካልሞከረን በስተቀር የህዝቡን ኑሮ እናሻሽላለን ኢትዮጵያን እናበለጽጋለን ብለን የተነሳንበት ዓላማ ግቡን አይመታም። ከዚህም በላይ ጠላቶቻችንና ተቃዋሚ ኃይሎች ህዝቡ ውስጥ ገብተን ካልተቆጣጠረን ሁሉ አድሮ ለአደጋ ይዳርገናል የሚል ቅስቀሳዎችን በደርግ አባላት መሃል በስፋት ማሰራጨት ጀመሩ። በየክፍለ ሀገራቱና በየመንግስት መስሪያ ቤቶች በቋሚ ደርግ ተወካይነት ተመድቦ መስራት አብዮቱን ከማጣናከሩም በላይ ፍትህና ዲሞክራሲ የሰፈነባት የበለጸገች ሀገር ለመፍጠር ያስችለናል ከሚል እምነት በመነሳት የሚሽከረከረውን ሐሳብ ብዙዎቹ የደርግ አባላት የሚደግፉት መሆናቸውን በደርግ ውስጥ ያሉት የኢህአፓ አባላት አረጋግጡ። በየቦታው መመደብን አስመልክቶ አወንታዊ ድጋፍ ለመስጠት እየተዘጋጁ ያሉት የደርግ አባላት ምደባው ከደሞዝ ጋር ይመጣል የሚል እምነት እንደነበራቸው ግምት ተወስዷል። እዚህ ላይ አንድ መሰረታዊ ጉዳይ ቢጠቀስ ጠቃሚ ይመስላል። በሰኔ 21 ቀን 1966 የተቋቋመው ወታደራዊ አስተባባሪ ኮሚቴ ውስጥ በአባልነት የተገኙት የደርግ አባላት እስከ 1971 ዓመተ ምህረት ድረስ ማዕረጋቸው የሚፈቅደውን ደሞዝ ብቻ ነበር የሚያገኙት። ማለትም ሻለቃ የሻለቃ ደሞዝ፣ መቶ አለቃ የመቶ አለቃ ደሞዝ፣ የአስር አለቃ የአስር አለቃ ደሞዝ፣ ተራ ወታደር የተራ ወታደር ደሞዝ ብቻ ነበረ የሚቀበሉት። ለስራ ጉዳይ በየክፍለ ሀገራቱ በሚዘዋወሩበት ጊዜ በጦሩ የአበል አከፋፈል ደንብ መሰረት ለያዙት ማዕረግ ብቻ ነበር የቀን ውሎ አበል የሚሰጣቸው። ይህም በመሆኑ በኑሯቸውና በስራቸው ላይ በርካታ ችግሮች ደርሶባቸዋል። ቀን እንደ ርዕሰ ብሔር ህዝቡን ሲያስተባብሩ ሲቀሰቅሱና አመራር ሲሰጡ ውለው ማታ በሁለትና በሶስት ብር መኝታ ተከራይተው ይተኛሉ። ብዙ ጊዜም እራት አይበሉም። የገጠማቸውን ችግር በመግለጽ የሚሰጣቸው የውሎ አበል ቢያንስ የአንድ ተራ የመንግሥት ሠራተኛ ያክል እንዲስተካከልላቸው ጥያቄ ቢያቀርቡም ጦሩን በመፍራት ብቻ ለማስተካከል ሳይቻል ቀረ። ከዚህ ሁኔታ በመነሳት የደርግ አባላትን ኢኮኖሚያዊ ችግር የኢህአፓ አባላት ለፖለቲካ ዓላማቸው ማስፈጸሚያነት መጠቀማቸው ሊያስደንቅ አይችልም። መቶ አለቃ ለማየው የደርግ አባላትን በይበልጥ ለማስረዳትና ለማሳመን ጥረት ያደረጉት ግን በአንድ ሰው እጅ ስልጣን ተጠቅልሎ ተይዟል፣ የግለሰብ አምባገነንነት ስር እየሰደደ መጥቷል በሚለው ጉዳይ ላይ ነበረ። የደርግ አባላት ለአጠቃላይ የሀገሪቱ ጉዳይ የጋራ ኃላፊነት ሲኖርባቸው በውሳኔ አሰጣጥና በስልጣን መጋራት ረገድ የሉበትም ተገልለዋል። ስለሆነም ይሄ ተዛባ የስልጣን አያያዝ ማስተካከል አለብን የሚለው ቅስቀሳ የደርግ አባላትን ይበልጥ ሊያሳምን ችሏል። ስልጣን በሊቀመንበሩ እጅ እየተጠቀለለ በመምጣቱ አምባገነን አድርጓቸዋል። የግለሰብ አምባገነንነት ደግሞ ወደፊት የደርግ አባላትን በተናጠል ደርግን ደግሞ በአጠቃላይ አደጋ ላይ ይጥላል። ስለሆነም የደርግ አሰራርን በማስተካከል
የግለሰብን አምባገነንነት ለንከላከል ይገባል የሚለው ቅስቀሳ በስፋት በመካሄዱ የደርግ አባላትን ወደፊት ኢህአፓ ለሚወስደው እርምጃ ዝግጁ ሆነው እንዲገኙ አደረጋቸው። ቅስቀሳው በሊቀመንበሩና በጥቂት የደርግ አባላት ላይ ብቻ የተወሰነ ሳይሆን በህዝብ ድርጅት ጽፈት ቤት ሰዎችም ላይ አነጣጠረ። በህቡ ተደራጅተው ከሚንቀሳቀሱት የፖለቲካ ድርጅቶች ውስጥ ድርጅታዊ ጥንካሬ ኖሮት የኢህአፓን ጸረ ህዝብ እንቅስቃሴ ያጋለጠ የሚታገለውን መይሶንን ጨምሮ ለመምታት በተቀየሰው የኢህአፓ ስልት መሰረት የደርግ አባላት የህዝብ ድርጅት ጽፈት ቤትን በመጥፎ አይን እንዲመለከቱት በማድረግም ረገድ ቅስቀሳው ተካሄደ። የህዝብ ድርጅት ጽፈት ቤት ብለን ከፍተኛ ገንዘብ መጓጓዣና ቁሳቁስ መድበን ከየትም ሰብስበን በጽፈት ቤቱ የመደብናቸው ሰዎች ከምንም ተነስተው ድርጅታቸውን አጠናክረውና አሳብጠው እኛን የደርግ አባላትን ዝቅ አድርገው ይመለከቱናል። አልፈው ተርፈው ደርግን በሁለት ጎራ ለይተው አድሃሪና ተራማጅ የሚል መለያ ሰጥተውናል እየተባለ ሰፊ ቅስቀሳ ተካሄደ። በዚያ ቋኒ ተካሄደው ቅስቀሳ ስር እየሰደደ መጥቶ አብዛኞቹን የደርግ አባላት ለዓላማቸው ማስፈጸሚያነት ካዘጋጇቸው በኋላ በጠቅላላ የደርግ ስብሰባ ላይ ውይይት የሚካሄድበትን ዘዴ ቀየሱ። ደርግን በፓርቲ መልክ አደራጅቶ ኮሎኔል መንግስቱ ጠቅልሎ የያዙትን ስልጣን ለኢህአፓና ለደጋፊዎች በማከፋፈል ድርጅታችንን በቀላሉ ለስልጣንና በቃለን ብለው የኢህአፓ መሪዎች ያዘጋጁትን ሰነድ ነሞገስ ተቀብለው ተግባራዊ ሊያደርጉት ተነሱ። ደርግን በአዲስ ያወቃቀር ዘዴ በማደራጀት በጉልህ እየታየ የመጣውን የአንድ ሰው አምባገነንነት ማስወገድ ከማስቻሉም በላይ የደርግ አባላትን በሚኒስቴር መስሪያ ቤቶችና በየክፍለ ሀገራቱ በቋሚ የደርግ ተወካይነት በመመደብ እንዲያገለግሉ ይደረጋል። ይህም በመሆኑ የደርግ አባላት ደሞዝ ይቆረጥላቸዋል የሚለው ቅስቀሳ በአብዛኛው የደርግ አባላት ዘንድ ተቀባይነት በማግኘቱ የደርግን አቋምና መተዳደሪያ ደንብ በአስቸኳይ ማጽደቅ ይኖርብናል የሚል ግፊት ተጠናከረ። ይህ በዚህ እንዳለ ደርግ የሚተዳደርበት ደንብ ያስፈልገዋል። የደርግ አባላት በአንድ ቦታ ተከማችተው ከሚያስቸግሩ በተለያዩ የሥራ ክፍሎች ቢሰማሩና አብዮቱን ቢረዱ ይሻላል ብሎ የመቶ አለቃ ለማየው ለሊቃነ መናብርቱ በማስረዳት እንዲቀበሉ ታደረገ። በተለይ ጀነራል ተፈሪና ሌፍተናንት ኮሎኔል አጥናፉ የቀረበውን ሐሳብ ያለምንም ማቅማማት ስለደገፉት ሌፍተናንት ኮሎኔል መንግስቱ የና ዓለማየው ዓላማ ምን ሊሆን እንደሚችል ይጠረጠሩ ቢሆንም ያብዛኛው የደርግ አባላት ግፊት እንዳለበት ቀደም ብሎ ስለተገነዘቡ ሳይወዱ በቅሬታ ሐሳቡን መቀበል ነበረባቸው። ከመስከረም 1969 ጀምሮ በሌፍተናንት ኮሎኔል መንግስቱ ላይ የተካሄደው አሉታዊ ቅስቀሳ አብዛኛዎቹ የደርግ አባላት እንዲጠሉ አደረጋቸው። የጥላቻ ቅስቀሳ በሌፍተናንት ኮሎኔል መንግስቱ ላይ ብቻ ሳይወሰን የሳቸው ደጋፊ ናቸው በሚባሉት ጥቂት የደርግ አባላት ላይ ማነጣጠረ። በሚያልፉበትና በሚያገድሙበት ሁሉ በቀጥታ ወይም ቀጥተኛ ባልሆነ መንገድ የስድብ ናዳ ይወርድባቸው ጀመረ። የግለሰብ አሽከሮች፣ አጨብጫቢዎች፣ ከሃዲዎች፣ አድርባዮች፣ ግዚያችሁን ጠብቁ ወዘተ ተባሉ። የስም ማጥፋት ዘመቻም ተካሄደባቸው። እነሱም በበኩላቸው የሚካሄደው የማፍረስ እንቅስቃሴ የኢህአፓ ስራ ነው፣ ኢህአፓ ደርግን ከፋፍሎ ኃይል በማሳጣት ስልጣን ለመጨበጥ የሚያካሄደው አደገኛ ቅስቀሳ ነው፣ እስቲ ረጋ ብላችሁ ተመልከቱ እያሉ ለማስረዳት ቢሞክሩም ሰሚ ጆሮ አጡ። ብዙዎቹ ተጨፍነዋል፣ አያዩም፣ ተደፍነዋል፣ አይሰሙም። ተገፋፍተውና ተቀስቅሰው የማይመለሱበት ደረጃ ላይ ደርሰዋል። ደርግ ለመጀመሪያ ጊዜ በኢህአፓ ሴራ አንድነቱ ተናግቷል። ደርግ ሶስት ቦታ ተከፈለ። ብዙሃኑ ምናልባትም 75 በመቶ ሊሆን ይችላል የናለማየውና የሞገስ ተንኮል ሰለባ ሆኖ የኢህአፓን ዕቅድ ለማስፈጸም የተዘጋጀ ሲሆን 15 በመቶ የሚሆኑት የደርግ አባላት ደግሞ ሌፍተናንት ኮሎኔል መንግስቱ ጎን ተሰልፈው በደርግ ላይ ያንዣበበ የመጣውን አደጋ ለማስወገድ የሚታገሉ ናቸው። የቀሩት 10 በመቶ ደግሞ ከየትኛውም ጎራ ሳይወግኑ የሚካሄደው እንቅስቃሴ እኛን አይመለከትም በማለት ራሳቸውን አግልለው ተቀምጠዋል።
ፕሬዝዳንት ኮሎኔል አጥናፉ አባተ የኢህአፓ ባል ባይሆኑም ከኢህአፓ መሪዎች ውስጥ ካንዱ ጋር በመኖሪያ ቤታቸው እየተገናኙ ስለ ኢህአፓ ፕሮግራም ስለ መኢሶና ደገኛ እንቅስቃሴና ደርግ የፈጸመ ስላለው ጥፋት ያነሱ በሰፊው የይት ያካሄዳሉ እየተባለ የሚወራው እውነት መሆኑ ባይረጋገጥም ከዚያም በፊት ሲያደርጉት እንደነበረው ኢህአፓን መቃወም ትተዋል። በደርግ ውስጥ ኢህአፓ የሚያካሄደው እንቅስቃሴ በቀጥታ በክፉ አይን በሚመለከቷቸው በሌፍተናንት ኮሎኔል መንግስቱ ላይ ብቻ በማነጣጠሩ ሌፍተናንት ኮሎኔል አጥናፉ በይፋ ለመቃወምም ሆነ ለመደገፍ ሳይሞክሩ ዝምታን መረጡ። ይህም በመሆኑ ለናለማየው ቡድን ምቹ ሁኔታን ፈጠረላቸው። ደርግ በሳምንት 3-4 ቀናት ስብሰባ ያካሂዳል። የተለያዩ አጀንዳዎች ይያዛሉ። የቀረቡትን አጀንዳዎች አጽድቆ በእያንዳንዱ ጉዳይ ላይ ሰፊ ውይይት ይደረጋል። በመጨረሻም ስምምነት በተደረሰባቸው ጉዳዮች ላይ ውሳኔ ያሳልፋል። የደርግ ውሳኔዎች ሁሉ ተፈጻሚ ይሆናሉ። የደርግ አባላት ውሳኔዎች የማይፈጸሙ ሆነው ካገኙአቸው ለምን አልተፈጸመም ብለው ሊቃነ መናብርቱንና ዋና ጸሐፊውን ይጠይቃሉ፣ ወቀሳም ይሰነዝራሉ። ከነዚህ አይነት ወቀሳ ለመዳን ሲባል በተለይ ጸሐፊው ደርግ ያሳለፋቸውን ውሳኔዎች ለማስፈጸም ይጥራል። በርከት ያሉ የደርግ አባላት ልንወያይበት የሚገባ ጉዳይ አለ፣ በአጀንዳ ይያዝልን ብለው ከጠየቁ የደርጉ ሊቃነ መናብርትም ሆነ ዋና ጸሐፊው አንቀበልም ለማለት አይችሉም። አንቀበልም ቢሉ እነሱ ያዙት የስልጣን ቦታ ራሱ በአጀንዳነት ተይዞ ከስልጣናቸው የሚባረሩ ስለሚመስላቸው በተቻለ መጠን በአብዛኛው የደርግ አባላት የሚቀርቡትን ጥያቄዎች ለማስተናገድ ከመሞከር ወደ ኋላ አይሉም ነበር። የዚህ አይነት አሰራር ስላለ በጥቅምት 1969 መጨረሻ ላይ በአዲሱ የደርግ አቋምና መተዳደሪያ ደንብ ላይ ለመወያየት አጀንዳ ይያዝልን የሚል ጥያቄ አለማየው አቀረበ። በወቅቱ የደርግ ዋና ጸሐፊ የነበረው ሌፍተናንት ኮሎኔል ገብረየስ ወልደሃና ከሊቃነ መናብርቱ ጋር ተነጋግሮ አጀንዳው ተያዘ። ውይይቱ የሚካሄድበት ቀንም ህዳር 2 እንዲሆን ተወሰነ። አለማየሁና ሞገስ ቅድመ ስብሰባ ዝግጅታቸውን አጠናቀዋል። የደርግን አቋም ለማሻሻልና ድልድል እንዲደረግ የብዙሃኑ የደርግ አባላት ፍላጎት እንደሆነ ማረጋግጠዋል። የደርግ ጠቅላላ ስብሰባ ያስያዙትን አጀንዳ በጎላ ድምጽ ድጋፍ እንደሚሰጠውም አምነዋል። በተወሰነው ቀን ህዳር 2 ከጧቱ 3 ሰዓት የደርግ አባላት በስብሰባው አዳራሽ ተሰየሙ። ሶስቱ ሊቃነ መናብርትም ቦታቸውን ያዙ። የደርጉ ዋና ጸሐፊ ሌፍተናንት ኮሎኔል ገብረየስ ስብሰባው የሚነጋገርበትን አጀንዳ ካሳወቀ በኋላ ደርግን በአዲስ መልክ ለማዋቀርና የሥራ ኃላፊነትን ለመወሰን የተዘጋጀውን ረቂቅ ሐሳብ የመቶ አለቃ ለማየው እንዲያሰማ ጀነራል ተፈሪ በንቲ ጋበዙት። አለማየው የኢህአፓ መሪዎች አዘጋጅተው የሰጡትን የደርግ አቋምና መተዳደሪያ ደንብ መጠነኛ ማሻሻያ አድርጎበት በንባብ አሰማ። በእያንዳንዱ ጉዳይ ላይም የቃል ማብራሪያ ሰጠ። በመቀጠልም በደርግ ውስጥ አምባገነንነት እየሰፈነ መጥቷል፣ ስልጣንም ሙሉ በሙሉ በሌፍተናንት ኮሎኔል መንግስቱ እጅ ውስጥ ተጠቅልሎ ገብቷል እያለ ሰፊ ገለጻ ከሰጠ በኋላ ደርግን በአዲስ መልክ በማዋቀርና የስልጣን ክፍፍል በማድረግ ችግሩን ለማስወገድ ይቻላል ከሚል እምነት በመነሳት በአጀንዳ ተይዞ ለውይይት ቀርቧል ብሎ ገለጻውን አበቃ። ቀጥለውም መድረኩ ለውይይት ክፍት ሆነ። በቅድሚያ ወደ ዝርዝር ውይይት ከመግባታችን በፊት በነጻነት ሐሳባችንን ለመግለጽ እንዲያስችለን ሁለቱ ምክትል ሊቃነ መናብርት ከተቀመጡበት ወንበር ወርደው እንደ ተራ የደርግ አባል እኛ ጋር ተቀላቅለው ይቀመጡ የሚል አስተያየት በአንድ የደርግ አባል ተሰነዘረ። የቀረበውን አስተያየት ቤቱ ስለተቀበለው ሁለቱ ምክትል ሊቀ መናብርት ለመጀመሪያ ጊዜ ከወንበራቸው ወርደው ከደርግ አባላት ጋር ተቀላቅለው ተቀመጡ። አለማየሁ በድፍረት ሌፍተናንት ኮሎኔል መንግስቱ አምባገነን ሆኗል ብሎ የሰነዘረው አስተያየት የመጀመሪያው ምት ሲሆን ከወንበራቸው እንዲወርዱ መደረጉ ደግሞ እንደ ሁለተኛ ምት ተቆጥሯል። አጀንዳው ላይ ውይይት መካሄድ ቀጠለ። በርካታ የደርግ አባላት የተለያዩ አስተያየቶችን ሰነዘሩ።
ያለማየው ጥናት የደርግን አቋምና የስልጣን ክፍፍል ብቻ የሚመለከት ስለነበረ የደርግ አባላትን እንዳላረካ ተገለጸ። በመሆኑም ደሞዝን የውሉ አበልን የመኖሪያ ቤትንና ጠቅላላ የኑሮ ሁኔታን እንዲሁም የተለያዩ መብቶችን ጥናቱ ማካተት አለበት የሚል አስተያየት በርከት ባሉ የደርግ አባላት ቀረበ። ጊዜው አይደለም በዚህ ጉዳይ ላይ ልንወያይ አይገባም ምክንያቱም የራሳቸው ኑሮ ያደላደሉ ናቸው ብሎ ጦሩ ሊነሳብን ይችላል ህዝቡም የሚሰጠንን ድጋፍ ይነሳናል የሚል ተቃውሞ ባንዳንድ የደርግ አባላት ቢሰነዘረም በዚህ ጉዳይ ላይ ሰፊ ውይይት ተካሄደ። የተለያዩ አስተያየቶችም ተሰጡ። ይህም ሆኖ ግን ሁሉን ሊያስማማ የሚችል አቋም ላይ ለመድረስ ባለመቻሉ አንድ አስታራቂ ሐሳብ ቀረበ። ይሄውም በውይይቱ የተነሱ ነጥቦችን ከግንዛቤ ውስጥ በማስገባት በአጭር ጊዜ ውስጥ አጥንተው የውሳኔ ሐሳብ የሚያቀርቡልን ሶስት የጥናት ኮሚቴዎች ይቋቋሙ የሚል ነበረ። ሁሉም የደርግ አባላት በዚህ ሐሳብ ስለተስማሙ ሶስቱ የጥናት ኮሚቴዎችን በመምረጥና መመሪያ በመስጠት ስብሰባው አበቃ። የተቋቋሙት ኮሚቴዎች ስራቸውን ወዲያው ጀምረው በአንድ ሳምንት ጊዜ ውስጥ ጥናታቸውን አጠናቀው ለውሳኔ ቀረቡ። የደርግ አባላት በሶስት ኮሚቴ ተደልድለው ባጠኑት የደርግ አቋምና መተዳደሪያ ደንብ ላይ የደርግ ጠቅላላ ጉባኤ በህዳር 9 ቀን ውይይት ማካሄድ ጀመረ። በእያንዳንዱ ጉዳይ ላይ ሶስቱ ኮሚቴዎች የወሰዱትን አቋም በማነጻጸር ነበር በድምጽ ብልጫ ውሳኔ የሚሰጠው። በመጀመሪያው ውይይት የተደረገው በደርግ አቋም ላይ ነበር። ሶስቱም ኮሚቴዎች በተመሳሳይ መልክ ያቀረቡት የደርግ አቋም በሙሉ ድምጽ ጸደቀ። ይሄውም የደርግ አባላት በሙሉ የሚገኙበት አካል የደርግ ጠቅላላ ጉባኤ እንዲባል፣ የተወሰኑ የደርግ አባላትን ብቻ የሚያቀፍ የደርግ ማዕከላዊ ኮሚቴ እንዲባል፣ ጥቂት የደርግ አባላት ብቻ በአባልነት የሚገኙበት አካል ደግሞ የደርግ ቋሚ ኮሚቴ የሚል መጠሪያ ተሰጥቶት እንዲቋቋም የሚል ነው። መተዳደሪያ ደንቡም ሰፊ ክርክር ከተካሄደበት በኋላ መጠነኛ ማሻሻል ተደርጎበት እንደ ደርግ አቋም ጸደቀ። በክፍለ ሀገራትና በሚኒስቴር መስሪያ ቤቶች የሚመደቡት የደርግ አባላት ሊኖራቸው የሚገባው ስልጣንና የሥራ ኃላፊነት በንባብ ከተሰማ በኋላ መጠነኛ ማስተካከል ተደርጎ ጸደቀ። በተመሳሳይ መንገድ በተከታታይ ባሉ ቀናት ውስጥ በርካታ ጉዳዮች ላይ ውሳኔ ተሰጠባቸው። በጀትን፣ ደሞዝን፣ የውሉ አበልንና የመኖሪያ ቤትን አስመልክቶ ሰፊ ክርክር ተካሄደ። በተለይ በደሞዝ መልክ ገንዘብ እየተከፈለን ቤተሰባችንና ራሳችንን በመጠኑም ቢሆን ከችግር ልናላቀቅ ይገባል የሚለው አስተያየት ጠንካራ ተቃውሞ ገጠመው። እኛን ከሌላው የህብረተሰብ ክፍል ለይተን ልንመለከት አይገባም፣ እኛም ፍላጎት ከህዝብ ማስቀደም የለብንም ብለው በርካታ የደርግ አባላት ስለተቃወሙ በደሞዝ መልክ ይከፈለን የሚለው ሐሳብ ውድቅ ሆኖ ለሥራ ጉዳይ ከአዲስ አበባ ውጪ በመንቀሳቀስበት ጊዜ ብቻ የውሉ አበል ይከፈል፣ ወደፊት አጠቃላይ የሥራ ሁኔታችን እስኪወሰን ድረስ በማረጋችን ብቻ በመናገኛው ደሞዝ እንድንወስን ይሆን በሚል ሐሳብ ተቀባይነት አገኘ። የመኖሪያ ቤትን በሚመለከትም በሰራዊቱ ደንብ መሰረት እንዲፈጸም ተባለ። የጠቅላላ ጉባኤው የማዕከላዊ ኮሚቴውና የቋሚ ኮሚቴው ስልጣንና ኃላፊነት በንባብ ከተሰማ በኋላ ሰፋ ያለ ውይይት ተካሄደ። በርካታ ማሻሻያም ተደረገበት። በተቃዋሚ ኃይሎች ላይ የሚወሰደው እርምጃ በጠቅላላ ጉባኤው እንዲወሰን የቀረበው ሐሳብ ብዙ አነጋገረ። የጸረ አብዮት ኃይሎች ለተለት በሚፈጽሙት የጥፋት ተግባር ወዲያው ውሳኔ እየተሰጠ ለመቆጣጠር ካልተቻለ ውሎ አድሮ ከአቅማችን ውጪ ስለሚሆን በቋሚ ኮሚቴው ሊወሰን ይገባል የሚል አስተያየት የቀረበ ቢሆንም እና ለማየው በኢህአፓ ላይ የሚደረገውን ቁጥጥር ለመቀነስ በማሰብ ይህ የጠቅላላ ጉባኤ ስልጣን መሆን አለበት ብለው ተከራከሩ። በመጨረሻም በድምጽ ብልጫ አሸነፉ። ይህ እንዲሆን የታገሉት የጠቅላላ ጉባኤው በየቀኑ ስለማይሰበሰብ በኢህአፓ ላይ የሚሰነዘረውን የጥቃት እርምጃ ይቀንሳል ከሚል ግምት በመነሳት ነበረ። ቀደም ብሎ ደርግ በዋና ሊቀመንበርና በሁለት ምክትል ሊቀመናብርት ሲመራ እንደነበረው በአዲሱ አወቃቀርም በዋና ሊቀመንበር፣ በተቀዳሚ ምክትል ሊቀመንበርና በሁለት ምክትል ሊቀመንበር እንዲመራ ተወሰነ። ውሳኔ ከተሰጠ በኋላ የዋናው ሊቀመንበር፣
የአንደኛው ምክትል ሊቀመንበርና የሁለተኛው ምክትል ሊቀመንበር እንዲሁም የደርግ ዋና ጸሐፊ ስልጣን ብዙ ካከራከረ በኋላ ጸደቀ። የሁለተኛ ምክትል ሊቀመንበር ስልጣንና ኃላፊነት ህዝባዊ ሰራዊት በክፍለ ሀገሩ መደራጀቱን እየተዘዋወረ ይቆጣጠራል የሚል ብቻ ስለነበር ሌፍተናንት ኮሎኔል አጥናፉ አባተ ስልጣኑ አንሷል ብለው በጥብቅ በመቃወም ቢያንስ የፕላን ኮሚሽንን በሊቀመንበርነት መምራት ይገባዋል የሚል ሐሳብ አቀረቡ። አራተኛ ክፍለ ጦር ሰራዊት ቅሪሰኛል በማለት ካልሆነ በስተቀር የሁለተኛ ምክትል ሊቀመንበርነት ቦታ እንኳን እንዲይዙ የብዙሃኑ የደርግ አባላት ፍላጎት አልነበረም። በመሆኑም ስልጣን አነሰኝ ይጨመርልኝ ብለው ያቀረቡትን ሐሳብ ሁሉም የደርግ አባላት በአንድ ድምፅ አይቻልም በማለት ውድቅ አደረጉባቸው። ዋናው ሊቀመንበር ወሳኝ ስልጣን ተሰጠው። የጦር ኃይሎች አዛዥና የሀገሪቱ ርዕሰ ብሔር ሆነ። በገንዘብና በሀገሪቱ ኢኮኖሚ ላይ እንዲያዝና እንዲወስን ሙሉ ስልጣን እንዲኖረው ተደረገ። የአንደኛው ምክትል ሊቀመንበር ስልጣን ለዋናው ሊቀመንበር መሰጠቱ በደርግ ውስጥ መሰረታዊ የስልጣን ዝውውር መደረጉን ያሳያል። አንደኛው ምክትል ሊቀመንበር ጦሩን ከማዘዝና በኢኮኖሚው ላይ ከመወሰን ተገድቦ የሚኒስትሮች ምክር ቤት ሰብሳቢ ብቻ እንዲሆን ተወሰነ። ዋና ጸሐፊው ደግሞ የተስፋፋ ስልጣን እንዲኖረው ተደረገ። ዋና ጸሐፊው የደርጉን ጠቅላላ ጉባኤ፣ የማዕከላዊ ኮሚቴና የቋሚ ኮሚቴ ዋና ጸሐፊ ከመሆኑም ባሻገር የደርጉ የአስተዳደርና የፋይናንስ ኃላፊ ሆነ። የርዕሰ ብሔሩን ጽህፈት ቤት በጀትም እንዲያስተዳድር ስልጣን ተሰጠው። የህዝብ ድርጅት ጽፈት ቤት ቀጥታ ተጠሪነቱ ለዋናው ጸሐፊ ሆነ። እነዚህ ውሳኔዎች ሲተላለፉ የደርጉ ጠንካራ ሰው እየተባሉ የሚጠሩት ሌፍተናንት ኮሎኔል መንግስቱ ዝም ብለው አልተቀበሉም። እሳቸውና ደጋፊዎቻቸው በናለማየው ቡድን አማካኝነት ኢህአፓ በደርግ ውስጥ ሰርጎ በመግባት ደርግን ለማፍረስ የቀየሰው ዘዴ እንደሆነ ለማስረዳት ቢሞክሩም አድማጭ ለማግኘት አልቻሉም። ብዙሃኑ የደርግ አባላት ረዘም ላለ ጊዜ በናለማየው ቡድን ቅስቀሳ አምኖና አቋም ይዞ ወደ ስብሰባው አዳራሽ የገባ ስለነበር እውነተኛውን ነገር እንኳን ለማድመጥ ዝግጁ አልነበረም። ለማስረዳትና ለማሳሰብ የተደረገው ጥረት ሁሉ ከንቱ ሆነ። የሊቀመናብርቱና የዋና ጸሐፊው ስልጣንና ኃላፊነት ከተወሰነ በኋላ ምርጫ ወደ ማድረጉ ተሸጋገርን። ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች ዝግጅታችን የደርግ መንግስት ከፍተኛ ባለስልጣን ከነበሩት ፍቅረስላሴ ወግደረስ እኛና አብዮቱ መጽሐፍ የቀነጨብነው የምርጥ ገጾች ታሪክ አላበቃም። ተከታዩን ክፍል በቀጣይ ፕሮግራማችን ይዘን እንቀርባለን።